እሺ ሰላም ዛሬ ደግሞ ስለ ገሲንግ ጌም እናያለን ማለት ነው። ገሲንግ ጌም የምንለው አንድ ሰው በውስጡ ቁጥር ይዛል፣ ሌላኛው ሰው ደግሞ ያንን ቁጥር ገስ ማድረግ ነው። ወደ ፕሮግራም ከመግባታችን በፊት መጀመሪያ አልጎሪዝም መስራት አለብን ማለት ነው። አልጎሪዝማችን በሁለት አይነት መንገድ መስራት እንችላለን። የመጀመሪያው በሲዶ ኮድ ነው፣ ሁለተኛው ደግሞ በፍሎ ቻርት ነው ማለት ነው። እኔ በፍሎ ቻርት ሰርቼላችኋለሁ ማለት ነው። አልጎሪዝሙን እናንተ ደስ ባላችሁ መስራት ትችላላችሁ። ነገር ግን ሁሌም ፕሮግራም ሲጀምሩ ማንኛውም አይነት ፕሮግራም መጻፍ ከመጀመራችሁ በፊት አልጎሪዝም ብትጽፉ ወይም አልጎሪዝም ብትሰሩለት ፕሮግራማችሁ ቀላል እንዲሆን ያደርግላችኋል ማለት ነው። እኛ ፍሎ ቻርታችን እንጀምራለን። ሁሌም ስንጀምር ስታርት ብለን ነው የምንጀምረው። ከዛ እዚህ ጋር 3 ቫሪያብሎችን ተጠቅሟል ማለት ነው። የመጀመሪያው ኢኒሻል ገስ፣ ዩዘር ገስ እና ገስ ሊሚት የሚባሉ ቫሪያብሎችን ተጠቅሟል። ኢኒሻል ገስ የምንለው ሴክሬት ነምበር የምንለው ወይም እኛ በውስጣችን የምንይዘው ቁጥር ሲሆን ዩዘር ገስ የምንለው ደግሞ ዩዘሩ ገስ የሚያደርገው ነምበር ነው ማለት ነው። ቀጣይ ገስ ሊሚት ነው። ገስ ሊሚት ደግሞ ቻንሱ ነው ማለት ነው። ዩዘሩ ትክክል ካልሆነ የመጀመሪያውን ገስ ካረገ በኋላ ትክክል ካልሆነ ምን ያክል ቻንስ ቀጣይ ቻንስ አለው ኖስ የለውም የሚለውን የሚነግረን ሚይዝልን ገስ ሊሚት እንለዋለን ማለት ነው። ቀጣይ እነዚህን ቫሪያብሎች ዲክላር እናደርግና ከዩዘር አክሴፕት እናደርጋለን ነምበር ማለት ነው። ለምሳሌ ገሲንግ ጌማችን ሬንጁ ከ1 እስከ 10 ቢሆን እኔ በውስጤ ኢኒሻል ገስን 3 ሰጥቻለሁ ወይም በውስጥ የሚይዘውን ቁጥር 3 ብዬ ይዘዋለሁ ማለት ነው። ከዩዘር አክሴፕት እናደርጋለን ነምበር ማለት ነው። ዩዘሩ ለምሳሌ አንድን አክሴፕት አደረገ፣ እኔ ደግሞ ያስኩት 3 ነው ማለት ነው። እዚህ ጋር ቼክ ያደርጋል። ኢኒሻል ገስ ከዩዘር ጋር ገስ ጋር እኩል ነው ይላል። ትክክል ከሆነ ዩዊን የሚለውን ያወጣልንና እንዲያደርጋል ፕሮግራማችን ማለት ነው። ትክክል ካልሆነ ደግሞ እዚህ ጋር መጣው ገስ ሊሚታችን ቼክ ያደርጋል ማለት ነው። ገስ ሊሚታችን ከ3 ጋር እኩል ከሆነ ብሬክ ያደርግና ፕሮግራማችን ዲስፕሌይ ያደርጋል ዩሉዝ የሚለውን ማለት ነው። አለበለዚያ ግን ገስ ሊሚታችን ከ3 ጋር እኩል ማይሆን ከሆነ ገስ ሊሚታችን በአንድ ኢንክሪመንት ያደርግና ወደዚህ ነው ይላል ማለት ነው። ዲስፕሌይ ትራያጌን የሚለውን ዲስፕሌይ ያደርገልና ልክ አሁን የሄድነውን ፕሮሰስ ድጋሚ ይሄዳል። እንደገና ከሌላ ነምበር ከዩዘር አክሴፕት ያደርጋል ማለት ነው። እዚህ ጋር መጥቶ ቼክ ያደርጋል። ትክክል ከሆነ ከዚህ ጋር ይሁን ብሎ ፕሮግራሙ ያበቃል። ትክክል ካልሆነ ግን ገሲንግ ሊሚታችን እዚህ ጋር መጥቶ ቼክ ያደርጋል። ከ3 ጋር እኩል የሚሆን ከሆነ ብሬክ፣ ማይሆን ከሆነ ደግሞ ገስ ሊሚታችን ኢንክሪመንት አድርጎ ዲስፕሌይ ትራያግ የሚለውን አድርጎ ፕሮግራማችን ልክ በእንደዚህ አይነት መልኩ ሉፕ እየሰራ ይሄዳል ማለት ነው። አሁን ደግሞ ወደ ፕሮግራማችን እንሄዳለን ማለት ነው። መጀመሪያ እዚህ ጋር ታይትላችንን እናስቀምጣለን። ዌልካም ቱ ገሲንግ ጌም ከ1 እስከ 5 ሬንጃችን ይዛል። 3 ቫሪያብሎችን እንጠቀማለን። አሁን ከዩዘር ቫልዩ እንቀበላለን ማለት ነው። አሁን እዚህ ጋር ኢኒሻል ገሳችን ከ1 እስከ 5 ካሉት ነምበሮች ደስ ያለን ቁጥር እንሰጣለን ማለት ነው። ለምሳሌ እኔ 3ን ሰጠው። ዩዘር ገሳችን እና 2 ኮንዲሽኖች እዚህ ጋር ይመጡልናል። ዩዘር ገስ የሚያደርገው እና ኢኒሻል ገሳችን ማች ሲያደርጉልንና ማች ሳያደርጉልን ማለት ነው። እኛ መጀመሪያ ማች ሳያደርጉ ሲቀሩ ወይም ጀስት ኢኒሻል ገስ እና ዩዘር ገስ ማች ሳያደርጉ ሲቀር ወይም እኩል ሳይሆኑ ሲቀር የሚለውን መጀመሪያ እንስራው። ኢኒሻል ገሳችን ኖት ኢኳል ቱ ዩዘር ገሳችን በሚሆንበት ሰዓት ላይ ጀስት ምን ያደርግልን ማለት ነው ሲያውት ትራይ አጌን ብሎ እንዲያስቀምጥና የሲንን ቫልዩ ወይም የዩዘር ገሳችን እንዲያስቀምጥልን እናደርገዋለን ማለት ነው። ከዛ ነገር ግን እዚህ ጋር ኢኒሻል ገሳችን ከዩዘር ገሳችን ጋር ማች በሚያደርግበት ሰዓት ላይ ኢኒሻል ገሳችን ከዩዘር ገሳችን ጋር ማች በሚያደርግበት ሰዓት ላይ ምን ብሎ እንዲያስቀምጥልን እናደርገዋለን ማለት ነው። ዊን እንዲልልን ማድረግ እንችላለን ማለት ነው። ኢኒሻል ገሳችን ከዩዘር ገሳችን ጋር ማች በሚያደርግበት ሰዓት ላይ ምን ብሎ እንዲያስቀምጥልን እናደርገዋለን ማለት ነው። ዊን እንዲልልን ማድረግ እንችላለን ማለት ነው። ኢኒሻል ገሳችን ከዩዘር ገሳችን ጋር ማች በሚያደርግበት ሰዓት ላይ ምን ብሎ እንዲያስቀምጥልን እናደርገዋለን ማለት ነው።
ፕሮግራማችን ራን አድርገን በምናይበት ሰዓት ዌልካም ቱ ገሲንግ ጌም ሬንጁ ከ1 እስከ 5 ብሎ አስቀምጦልናል። ገሳችንን አስቀምጥ ይለናል። አንድን አስቀምጥኩ። በዚህ ሰዓት ላይ ገሳችን ትክክል አይደለም። ገሳችን 3 ከሆነ ብቻ ነው ትክክል ሊሆን የሚችለው ማለት ነው። ትራያጌን አለኝ ማለት ነው። አሁንም አንድን አስቀምጥ ትራያጌን አለኝ። አሁንም አንድን አስቀምጥኩ ትራያጌን ነው የሚለኝ ማለት ነው። ሶ የሆነ ሰዓት ላይ ሁለትን ሳስቀምጥ ሁለት አሁንም ትራያጌን ነው የሚለኝ። ሶስትን ሳስቀምጥ ይዊን ይለኛል። እዚህ ጋር ሶስትን በማስቀምጥበት ሰዓት ላይ ይዊን ይለኛል ማለት ነው። ሶ ነገር ግን እዚህ ጋር ገሳችን ሊሚት የለውም ወይም ኢንፋይናይት ጊዜ ይሰራልናል ማለት ነው። እዛ ደግሞ መሆን ስለሌለበት ለገሳችን ሊሚት እንሰጠዋለን ማለት ነው። ሶ እዚህ ጋር ገስ ሊሚታችን ምንድነው የምናደርገው? ከአንድ እንዲጀምር እናደርገዋለን ማለት ነው። ሶ እዚህ ጋር ኢፍ ብለን ገስ ሊሚታችን ከ3 ጋር እኩል በሚሆንበት ሰዓት ላይ ጀስት ምን ብሎ እንዲያወጣልን እናደርጋለን? በሰዓት ላይ ሲያወጥ ምን ይበልልን ማለት ነው? ዩ ሎዝ ብሎ እንዲያወጣልን እና እዚህ ጋር ብሬክ እንዲያደርግልን እናደርጋለን ማለት ነው። በዚህ ሰዓት ላይ ብሬክ ያደርግልናል። ነገር ግን ገስ ሊሚታችን እዚህ ጋር ኢንክሪመንት ማድረግ አለበት። እስኪ ራን አድርገን በምናይበት ሰዓት ላይ እዚህ ጋር 4 ቻንሶችን ሰጡን ማለት ነው። የመጀመሪያው ቻንስ ከኋይሉ ውጭ ያለው ቻንስ ኢንተርቪው ገስ የሚለው ቻንስ፣ ቀጣዩ አሁንም ትራያጌን አለን፣ ሶስተኛችን ትራያጌን ብሎናል። ከዚህ ጋር አራተኛችን ማለት ነው። በአራተኛችን ይሉዝ አለን። ምክንያቱም አራተኛችን እዚህ ጋር ከኋይሉ ሉፕ ውጭ እዚህ ጋር ሲያውትና ሲን ስለተጠቀምን 4 ያደርግልናል ማለት ነው። ሶስት እድል መስጠት ከፈለግን እዚህ ጋር ገሲንግ ሊሚታችን ከ2 ማስጀመር እንችላለን። ለምሳሌ አንድ ሰጠህ፣ አሁንም ትራያጌን አለኝ፣ አንድ ሰጠህ ትራያጌን አለኝ፣ አንድ ሰጠህ፣ 3 ጊዜ እድል ሰጥቶናል። ከዛ አሁን ትራያጌን አለን ማለት ነው። 3 የሰጠን በሶስተኛው ይሉዝ አለን ማለት ነው። እዚህ ጋር እንደምታዩት 3 እድል ሰጥቶናል ማለት ነው። ጀስት ገሲንግ ጌም እንደዚህ መስራት ትችላላችሁ። ከፈለጋችሁ ጀስት 2 እዚህ ጋር ሰጠው ትራያጌን አለኝ፣ 3ን ሰጠት በሰዓት ላይ ይዊን የሚለውን አወጣለን ማለት ነው። ገሲንግ ጌም ልክ እንደዚህ መስራት ትችላላችሁ ማለት ነው።